የኢሬቻ በዓል የኦሮሞ ብሔር ተወላጆች በአንድነት የሚያከብሩት በዓል ሲሆን በተለይም በወርሃ መስከረም የሚከበረው የኢሬቻ በዓል በሚሊዮኖች የሚቆጠሩ ዜጎች ይታደሙበታል። የ2016 የኢሬቻ በዓል መስከረም 26 በአዲስ አበባ ሆረፍንፍኔ እንዲሁም መስከረም 27 ደግሞ በቢሾፍቱ ከተማ ሆራል ሰዲ የሚከበር ሲሆን አዲስ ሚዲያ ኔትወርክ በተለይም በቢሾፍቱ የሚከበረውን የኢሬቻ በዓል አስመልክቶ የከተማዋ ነዋሪዎች እያደረጉ ያለውን ዝግጅት ቃኝቷል። በቢሾፍቱ ከተማ እንደሚታወቀው ከፊታችን የኢሬቻ በዓል አለ። የሚያስፈልገውን ነገር ሁሉ በቅድሚያ ያለውን ነገር እየተደረገ እየተዘጋጀ ነው ያለው። ትልቅ ዝግጅት ነው እያደረግን ያለ ነው። ለምን ከውጭ የሚመጡ ዜጎች አሉ። ማንኛውም ሰው ተደስቶ በፍቅር ያለውን አንድነታችንን አጠናክረን የምንሄድበትን ገጽታ ለማሳየት የተዘጋጀንበት ነገር ነው። ዝግጅቱ በጣም በሴቱም ወጣቱም ሽማግሌውም ሁሉም እየተደራጀ ነው ያለው ህዝባችንን እንግዶቻችንን ለመቀበል ማለት ነው። ባለፉት አመታት በዓሉን ለመታደም ወደ ከተማይቱ የሚመጡ ዜጎችን በኢትዮጵያዊ መስተንግዶ ሲቀበሉ መቆየታቸውን የሚናገሩት አስተያየት ሰጪዎቹ እንደከዚህ ቀደም ሁሉ በዘንድሮው የኢሬቻ በዓል ለመታደም ወደ ከተማይቱ የሚመጡ የበዓሉ ተሳታፊዎችን በወንድማዊ ፍቅር ለማስተናገድ ዝግጁ መሆናቸውን ይናገራሉ። ከሩቅ አገር የሚመጡ ሰዎችን በሚያስፈልጋቸው ነገር ማደሪያም ቢሆን የሆነ ማረፊያ የሆነ የሚበላ የሚጠጣ ነገር ባለው ነገር ላይ ያለውን ነገር ይሄ ነው ያ ነው ሳንል መደጋገፍና አንድ መሆን ነው ያለብን። ወደ 18 ሰው ነው እቤቴ ወስጄ አሳደርኩኝ። ምክንያቱም እንደ ወንድም እንደ እህት እንደ አባት ታይተን ነው ኢሬቻ ላይ የምንከባበረው ማለት ነው። ሀለ ጋሪቲን ኬሱም ሲዝኔ በኮተ ጭሳለ ረዴምን ኬሱም ሲዝኔ። አምና እንግዶቻችንን በአማረ መልኩ አስተናግደናል። ዘንድሮም ልክ እንደ አምና ሁሉ መኝታም ሆነ ሌሎች የሚያስፈልጓቸው ነገሮችን ለማሟላት እየሰራን ነው። በዓሉ ያለ ጸጥታ ችግር እንዲከበር የከተማዋ ነዋሪ አስፈላጊውን ዝግጅት ማድረጉን የሚናገሩት ነዋሪዎቹ ሁሉም የህብረተሰብ ክፍል በዓሉ በሰላም ተከብሮ እንዲጠናቀቅ የጸና ፍላጎት ያለው መሆኑን አብራርተዋል። አንድም ኮሽታ አንድም ነገር ምንም ካለ አንድ ምክንያት ወደ ቤታቸው ዘና ገብቶ በሰላም ወደ ቤታቸው እንዲገቡ እንፈልጋለን። ደገጎኒ ፊያማ ሐቀ አማጋለ ከኛ ከአና ከኛቲ ወጣቶች የበዓሉን ሰላም ለማስከበር ተዘጋጅተናል። ለምን ከተባለ በዓላችን በሰላም ተከብሮ መጠናቀቅ ስላለበት፣ እንግዶቻችንም ሰላማቸው ተጠብቆ በዓላቸውን አክብረው ወደ መጡበት መመለስ ስላለባቸው አስፈላጊውን ዝግጅት አድርገናል። የቢሾፍቱ ከተማ ነዋሪዎች በአራቱ ማቅጣጫ ያለ የብሔሩ ተወላጆች በሚታደሙበት ከዛም ባለፈ ሲል የኢትዮጵያ ብሔር ብሔረሰቦች በሚያደምቁት የኢሬቻ በዓል ላይ ለመታደም ቀናትን እየጠበቁ ያሉ ዜጎች በሰላም ወደ ከተማዋ እንዲመጡ ያላችሁን መልካም ምኞት አስተላልፈዋል። እንግዶቻችን ከየትም ያላችሁ ኢሬቻን በዓል የምታውቁም የማታውቁም እና እንቀበላለን በመልካም ፍቅርና ጉጉት እንጠብቃችኋለን እና በሰላም ነውላል ኮታ እስስመና እንግዶቻችን በሰላም ወደ ከተማችን እንድትመጡ መልካም ምኞታችን ነው። በእኛ በኩል ዝግጅታችን አጠናቀን የእናንተን መምጣት በመጠባበቅ ላይ እንገኛለን። ቤር ቤር ሰዎች በሙሉ አገራችን ለጣ ክፍት ነች እንቀበላችኋለን ኑልን ይያልን ነው።